ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪዬሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ እየጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ትችላላችሁ። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት ICM ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በ6 ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ልምድ ባላቸው መምህራን እየተማራችሁ ጥያቄና መልስ የክፍል ስራዎች ፈተና መፈተን ክፍል ውስጥ እንዳላችሁት አይነት በኦንላይን ባላችሁበት ቦታ ከናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ዛሬ የምንቀጥለው ቻፕተር 2 ነው። እንትኑ ሁሉም ወይ ሲገቡልኝ ሼር አደርጋቸዋለሁ ዶክመንቶቹን ይዣቸዋለሁ ኮንታክት ማለት ስላላደረገኝ so let us start to chapter 2 the accounting cycle ስለዚህ accounting cycleዎችን ነው የምናየው ማለት ነው accounting cycle so there is a nature of accounting cycle so in order to provide the necessary especially the necessary information to users like internal and external users accountant maintain the separate record on each element of financial statement ስለዚህ ማንኛውም financial statement ያለው የመጨረሻ accounting result financial statement produce አድርጎ ለኢንፎርሜሽን ዩዘሮቹ ማቅረብ ነው ብለናል so ይሄንን ኢንፎርሜሽን ዩዘሮቹን ደግሞ ስናቀርብ አካውንታንቱ ምን ያደርግ separately record each elements of financial እያንዳንዱ financial ኤሌመንቶች ምን ያደርጋል ማለት ነው ሪከርድ ያደርጋል ካሽን በብቻው አሴትም ቢሆን ስለዚህ ካሽ ያለው በአሴት ስር ነው አካውንት ሪሲቨብል ኢንቨንተሪ ምንናቸው ነገሮች እያንዳንዳቸው ገቢ ወጪው ምን እናደርጋለን ማለት ነው መስግበን ፋይናንሻል ስቴትመንት ነው so for example to report the balance for cash at end of the year beginning ላይ የሆነ ካሽ ነበረ so end ላይ ደግሞ ምን አይነት አለን 1000 ብር ነው መስከረም ላይ ሐምሌ ላይ ስንት ብር ነው የሚለው ይሄንን ማሳየት አለን ወጪ ገቢ እያንዳንዱ ማለት ነው 1000 ብር ነበር 1 ሚሊዮን ሊኖር ይችላል 1 ሚሊዮን ነበር 1000 ብር ሊቀር ይችላል ይሄንን ማሳየት አለብን at the end of the year accounting period especially regarding cash indicate so the record include beginning cash balance ስለዚህ መጀመሪያ ስንጀምር ይሄንን ለመያዝ especially ምን ያስፈልጋል beginning cash balance በስንት ነው 0 ነው 1 ነው 1 ሚሊዮን ነው የሚኖር እና cash payments የተለያዩ ፔመንቶች ክፍያዎች የተከፈሉ ክፍያዎች ካሉ and cash collection during the period cash collection ደግሞ ምን ያህል ነው ካሽ ሰበሰብ ነው እጃችን ላይ ምን አለ የሚለው ምናሳይበት ነው ማለት this record is called an account ይሄን ምን እንለዋለን አካውንት የሪከርድ ፕሮሰስ ማንኛውንም አካውንቶቹ 5-6 አካውንት ምን እንልጫቸዋለን ይሄ just the beginning balance then payments or and also collection processoቹ ምን እንላቸዋለን ማለት ነው አካውንት የሪከርድ ፕሮሰስ አካውንት እንለዋለን so when we define account an account is subdivision under what 3 elements of accounting equations used to record change over a single element in financial statements especially an account is a division there is a subdivisions under the 3 elements of the accounting equations under 3 elements accounting equation ምንላቸው ምንድን ነበር ዮናስ accounting equation assets equal liability plus capital or ownership good thank you the accounting is used to record the change over a single element in the financial statement changeaቸው ምን እናደርግበት ነው ወደ financial statement ምን መዘግበው so there is 3 elements of accounting equation which are 3 elements of accounting used to what record change over the single element in the financial single እንወስዳለን for example an account has 3 parts 3 ፓርቶች አሉት አንድ አካውንት 3 ፓርት አለ አመዘጋገብ ታይትል አለው ከላይ ታይትሉ ምን ሊሆን ይችላል አሁን ለምሳሌ ካሽ ሊባል ይችላል ኤክስፔንስ ልንለው እንችላለን ዝም ብለን አካውንት ሪሲቨብል ኢንቨንተሪ ልንለው እንችላለን
ምን ይኖራል አንድ አካውንት they are have three parts title debit and credit ካሽ ነው ወጪ ካረገ የት እንጽፋለን ማለት ነው ክሬዲት እንጽፋለን ማለት ነው ገቢ ከሆነ ደግሞ ዴቢት ነው ለምን ኖርማል አሴት ስለሆነ ካሽ ማለት አሴት ስለሆነ ይሄ there is አንድ አካውንት ሶስት ፓርቶች አሉ ታይትል አለው ዴቢት ክሬዲት ከላይ ታይትሉን እንጽፋለን ማለት ካሽ ምንድነው ካሽ አካውንት ሪሲቨብል ኤክስፔንስ ላያቢሊቲ ምና ኦነር ሴኩሪቲ ምናምን ልንላቸው እንችላለን ዴቢት ክሬዲት እየጨመሩ እየቀነሱ ከሆነ ደግሞ ይሄ ካፒታል ቲ ነው ብዙ ጊዜ an account can be represent the form of capital letter T በካፒታል ሌተር ያው ስትያውስ ካፒታል ሌተር ቲ ነው ሪፕሬዘንት የሚደረገው በካፒታል ቲ ነው ሶ ታይትሉን ከላይ ጽፈን በዚህና ራይት እና ሌፍት ሳይዱን ደግሞ ዴቢት ክሬዲት ማለት ሌፍት ላይ ያለው ዴቢት ራይት ላይ ያለው ደግሞ ክሬዲት ሶ ዴቢት ባጭሩ ስትጻፍ ዲአር ነው ክሬዲት ሲአር ዲአር ስንል ዴቢት ነው ማለት ነው ካው በኋላ ሲአር ስንል ክሬዲት ነው ማለት ነው ዴቢት ስንል ዲአር ነው ክሬዲት ስንል ደግሞ ሲአር ይሄ በቃ ይሄ ኢንተርናሽናል እንትን ነገር አይ አካውንቲንግ ያው ዓለም አቀፋዊ ነገር ነው ትምህርቱ ያው ምንግባባባቸው የትም ቦታ ብትሄዱ በዚህ ነው ምንግባባባቸው አንዱ መስሪያ ቤት በሌላው ሌላም ሀገር ብንሄድ እንደዚህ አይነቶችን ላንጉጆች ናቸው የምንጠቀመው እኛ እዚህ ምናያቸው ለምን እንደዚህ ተባለ በቃ እንግዲህ ስምምነት ነው ዲአር ሲአር ባጭሩ ስንጽፋቸው ሶ classification of accounts አሁን አካውንት ምንድነው የሚለው ነው then classification of ስንት አይነት አካውንቶች አሉ accounts are classified into five የአካውንት አይነቶችን ዘርዝሩ ብትባሉ ስንት ናቸው አምስት የትም ቦታ ብትሄዱ ሆቴልም ሂዱ ሆስፒታልም ሂዱ አስመጭና ላኪም ፋብሪካም ጋር ሄዱ ሰርቪስ ምናምን ይሰጡት ጋር ሄዱ እነዚህ አካውንቶች ናቸው ያሉት አካውንቲንግ ካለ እነዚህ አካውንት አንድ ቁጥር ብትሉ አሴት ነው ምን ልግባባበት ላንዱ ማንኛውም ሊግባባበት አንድ ቁጥር አሴት ነው ሁለት ቁጥር ላያቢሊቲ ሶስት ካፒታል አራት ሬቨኑ and 5 number 5 ደግሞ expense ስለዚህ ስንት አካውንት ናቸው አምስት አሴት ላያቢሊቲ ካፒታል ሬቨኑ and expense በእነዚህ ስር ግን በጣም አለ አሴት ብለን ከረንት ምናምን ያላቸው ላያቢሊቲ የሚዘረዝራል ግን በዋናነት አካውንት በአምስት ይከፈላል እነዚህ ናቸው the first three are called balance sheet account ይባላል የመጀመሪያዎቹ ምን ይባላል ሶስቱ balance sheet እነማን ናቸው ሶስቱ ማለት አቤት ፎቶሾፕ ታይኝ ማንችን ያርጃንስ give ምን ይያለ ነው the first three are called balance sheet account ይላል እስቲ ግቢ አትታይኝ አይ እሺ ችግር የለም እነማን ነው ካፒታል ሬቨኒው እና ኤክስፔንስ አይደለም እሺ ዮርዳኖስ የለሽም ከፍታው ነው የለሽም እሺ ዮኒ የመጀመሪያዎቹ አሴት ላያቢሊቲ ካፒታል እነዚህ ባላንስ ሺት አካውንት ናቸው ሬቨኒው ኤክስፔንስ ደግሞ ኢንካም ስቴትመንት አካውንት ናቸው ጉድ ቴንክ ዩ ባላንስ ሺት አካውንት ምንላቸው አሴት ላያቢሊቲ እና ካፒታል ባለፈው ምን ላይ ነው ያጻጻፍ ስታይላቸው ራሱ ቶፕ ቱ ዳውን አር ሳይድ ባይ ሳይድ ያላቸው ናቸው ባላንስ ሺት ሲጻፍ ስለዚህ አሴት ላያቢሊቲ ኤንድ ካፒታል ምንላቸው ወይም ደግሞ ኦነር ሴኩሪቲ ልንለው እንችላለን የባላንስ ሺት አካውንቶች ናቸው the remaining ሁለቱ ደግሞ revenue and expense ደግሞ income statement account እንላቸዋለን okay thank you balance sheet account are those reported on the balance sheet at the end of reporting period
at the end of reporting periods, and income statement account report on what? The income statement. ስለዚህ ይሄ ነው ልዩነታቸው there is those reported on what? The balance sheet at the end of the reporting period የመጨረሻው ዓመት ላይ ወይም የመጨረሻው report income statement account reported on what? The income statement also this one. So the five group of account are discussed here under here እዚህ ጋር ማየት እንችላለን አምስቱን እናያቸው እስቲ assets a resource owned by a business አይደለ ባለፈው እንዳልነው asset a resource owned by a business or individual ነው ብለናል asset ማለት definition ይሄ ነው a resource owned by a business or individual asset ማለት ነው a resource owned by a business ንብረት ማለት ነው ሌላ ነገር የለም ሀብትን መያዝ ማለት ነው a resource owned by a business or individual are called assets asset could be what tangible or intangible የሚዳሰስና የማይታደስ ብለን ማየት እንችላለን ሀብትን ንብረትን እንደዛ ብለን tangible assets there are assets having physical existence you can be what touch and see ማየትን አረ መዳሰስ የምንችል ከሆነ tangible እንለዋለን having physical existence like cash land computer stationary materials እነዚህ tangible assets ይባላሉ ማየትን መዳሰስም መንካትም እንችላለን intangible assets do not have physical existence የላቸው cannot be what see and touch ማየትን መዳሰስም አንችላቸው ናቸው example goodwill መልካም ስም የአንድ ድርጅት መልካም ስም ዝና ኮፒራይት ማየት አይቻልም ማለት ፓተንት ራይቶች እነዚህ ኢንታንጂብል አሴቶች ናቸው አሴትን በእንደዚህ መልኩ ማየት ይችላል then on the balance sheet asset are በbalance sheet ላይ ያለው አሴት ግን ክላሲፋይ ስናደርግ into current asset and non-current asset ብለን ባለፈው እንዳልነው እንከፍላለን ብለናል current asset ያው የምንመዘገባቸው those assets which can be used sold or converted into cash with one accounting period or less ወደ ካሽ ሊቀየሩ የሚችሉ ናቸው ከአንድ ዓመት እድሜ የማይበልጡ ወይም ከዛ ያነሰ እድሜ ያላቸው እንደውም የኛ አዋጅ ላይ ምን ይላል ግምታቸው ከአንድ ሺህ ብር በታች ይሆን ይላል እንደዚሁም ደግሞ ወዲያው ወደ ካሽ ልንቀይራቸው የምንችላቸው ነገሮች current asset እንላለን for example inventory ነው ድርጅት ውስጥ ምንድነው ወዲያው ካሽ የመቀየር አቅሙ ከፍተኛ ነው አይደል ሸጨው ምን ወደ ምን ቀይራው ወደ ካሽ አካውንት ሪሲቨብልስ ተሰብሳቢ ገንዘብ ድሬ ሰጥቻለሁ ስሰበስበው ምን ይሆናል ነው ወደ ካሽ የመቀየር አቅሜ ከፍ ይላል ማለት ነው ኦኬ with one accounting example cash supply prepayments and receivable non-current assets all assets other than current assets ከcurrent asset which አሉት ሁሉ ምን ይባላሉ ማለት ነው non-current asset ወይም ደግሞ long term asset እንላቸዋለን ወይም plant asset እንላቸዋለን ሁለት ነው asset ሲከፈል ማለት example land patent rights ሊሆን ይችላል land patent office equipment vehicles እነዚህ ለረጅም ጊዜ ከአንድ ዓመት በላይ አገልግሎት ሊሰጡ ስለሚችሉ then also liability ሁለተኛው ተራ ቁጥሮቻቸውንም ያዟቸው ሁለት ቁጥር liability ነው አንድ ቁጥር asset አንድ ነጥብ አንድ ብንል ካሽ ነው ማለት ነው ሁሉ ጊዜ አንድ ነጥብ ሁለት ስንል አካውንት ሪሲቨብል ነው ያለ ነው የሚሄደው አንድ ነጥብ አንድ ብትባሉ ይሄ ነገር የአሴት ፓርት እንደሆነ ይገባናል ማለት liability ስንል ሁለት ቁጥር so ባለፈው እንዳለው liability creditors claim to what the asset over the business አሴቱ ላይ ክሌም ሊያደርጉ የሚችሉ ነው ማናቸው ስፔሻል አበዳሪዎች ናቸው so like asset liability are classified into as ይሄንንም በሁለት ልንከፍለው እንችላለን current liability and non current liability current liability that are payable with what the next one accounting period መክፈል ምንችል ከሆነ current liability ነው በአንድ accounting period መክፈል ምንችል ከሆነ
የተበደርነው ብድር በአንድ አካውንቲንግ ፔሪድ መክፈል የምንችል ከሆነ ምን እንላለን ማለት ነው? ይሄንን ከረንት ላይቢሊቲ ውስጥ ይካተታል። አካውንት ፔብል፣ ሬንት ፔብል፣ ሰላሪ ፔብሎች ሊሆኑ ይችላሉ። የደሞዝ አካውንት ፔብሎች ሊኖሩ ይችላሉ። እነዚህ ብድሮች እና በአንድ አመት ውስጥ መክፈል የምንችል ከሆነ ከረንት ነው። ግን are not required to be paid within the next accounting period ግን የሚከፈለው next periodዎች ላይ ከሆነ ለሁለት ለሶስት አመት እንደዚህ ከሆነ long term not payable እንለዋለን። በአግሪመንት በምናምን ስለሚሆኑ እነዚህ not payable ውስጥ ይገባሉ ማለት ነው። so ሌላ ሶስት ቁጥር ካፒታል the excess of the asset of the business excess the asset of the business over its liability is referred to as capital ሁሉ ጊዜ መብለጥ አለበት አይደል? ባንክራፕሲ ወይም ደግሞ አንድ ድርጅት ከሰረ የምንለው ምን ሲሆን ነው? ይሁን ምን ሲሆን ነው? ከሰረ የምንለው እዳው በጣም ከፍተኛ ሆኖበት ካፒታሉ ዝቅ ያለበት ሲሆን ማለት ነው። ጉድ thank you ይሄ ማለት ሁሉ ጊዜ ይሄኛው ካፒታላችን ከተበደርነው ብድር መሆን አለበት ነው መብለጥ አለበት። የዛን ጊዜ ነው ባንክራፕሲ ያጋጠመው የምንለው ድርጅቶች ያለባቸው እዳ ካላቸው ንብረት ሲበልጥ ማለት ነው። Good, thank you. It is equity of the owners in the business, equity. So, arakuta revenue are increased in owner equity, resulting from the main operation of the business. Owner equity actually man ከፍል ያደርግልን የሚችል ነው። ይሄ ደግሞ ገቢ ምንለው ነው። obviously ገቢ ምንለው ነው። ከሽያጭ ከምን የምናገኘው ነው። ከፍ ያደርግልናል በአንድም ሆነ በሌላ ምንም አይነት ሰርቪስ ሰጥተንም ሊሆን ይችላል። ገቢ የምናገኝበት ከሆነ operation of the business. Example revenue account are sales ሽያጭ interest income ሊሆን ይችላል ለባንኮች ስፔሻሊ tuition fee ሊሆን ይችላል sales commissions ሊኖሩ ይችላሉ ለዚህ ከገቢ አንፃር ነው ምንም ግን ከፍ ያደርጋሉ ማለት ነው ካፒታላችንን ኢኩዊቲያችንን ከፍ expense decrease the owner's equity ያኛው revenue ምንድነው ያለው increase the owner's equity capital ነው አይደለ from the main operation እኛው ግን expense ሁሉ ጊዜ ምንድነው decrease in the owner's equity in the process of earning revenue ካፒታላችንን ነው የሚቀንሰው ግን ምንድነው just revenue ለማምጣት በምንሄድበት ጊዜ ምን እናደርጋለን ማለት ነው revenueችን ገቢያችን ይቀንሳል so expense ምንለው they incurred the assets in order to what generate revenue ባለፈው እንዳልነው ሁሉ ጊዜ ዲክሪዝ ያደርግብናል ምኑ ኤክስፔንስ ካፒታላችንን ዲክሪዝ ያደርጋል ግን ምናወጣው ወጪ መሆን አለበት ገቢ ማምጣት አለበት ብለናል ገቢ ማያመጣ ግን ከሆነ ምንድነው ብለናል ምን አለን አይዮኔ loss no loss thank you kisara loss thank you. For example a hotel has to pay salary to its what workers for the service rendered to one client in order to get the income from customers or revenue the hotel has paid salary to what the employee expense አያችሁ አይደል እዚህ ጋር revenue ለማምጣት ነው ለከፈለው ለሰራተኞቻችን example of expense salary ሊሆን ይችላል insurance depreciation supply utility rent ሊሆን ይችላል ስለዚህ ሌላው chart of accounts ናቸው chart of accounts ነው በእነዚህ chart of account የምንላቸው በአካውንት አሁን types of account አምስት ናቸው ማለት chart of account ደግሞ ስንል በአምስቱ ስር ያሉት for example assets ላይ ምን ይኖራል ካሽ ምናምን አካውንት ስለሆነ ኢንቨንተሪ ምናምን ይያል liability ላይ እንደዛ ይያል ናቸው እነሱ ናቸው chart of account ምንላቸው the number in the name of account is to by an organization depend on the nature of its organ the number in the name of account ነምበራቸው ብዛታቸው የድርጅቱ የአካውንቶቹን ብዛት እንደዚህ ስሞችንም ዲፔንድ ኦን በድርጅቱ እንትኖች ሊወስ አሁን ገቢ አንዳንዱ ሬንት revenue ሊለው ይችላል ሆቴል ላይ ደግሞ ሰርቪስ revenue የተለያዩ ነገሮችን ሊያደርግ ይችላል ብሎ ሊመዘገብ ይችላል በሚሰጡበት አገልግሎት ዲፔንድ ይሆናል ማለት ነው that is so chart of accounts ስንል ዲፊኒሽኑ ምን ማለት ነው the list of accounts used by an organization and their
code is called chart of account. A definition. The list of account. Asset ብለን ሊስት እናደርጋቸዋለን liability ብለን ሊስት እናደርጋቸዋለን ማለት ነው so a chart of account እና the list of account used by an organization then look at the flowing chart of account ማየት እንችላለን የአንድ ድርጅት ነው for example ባላንስ ሽታቸውን እንይ ባላንስ ሽት ብለን asset አንድ ቁጥር አይደለ ካሽ ብለን 11 ወይም 1.1 12 አካውንት ሪሲቨብል የምስር ነው አሴት ስር ነው ሰፕላይ አሴት ነው ፕሪፔድ ሬንት አሴት ነው ኤክስፔንስ ቢሆነው መቼ ነው አንባለፈው ፕሪፔድ ሬንት ወይም ፕሪፔድ ኢንሹራንስ አሁን ቀድመ እኔ የ6 ወር የቤት ኪራይ በከፍል ምንድነው ፕሪፔድ ሬንት ነው አሴት ውስጥ ነው ያለኝ ነው መቼ ነው ኤክስፔንስ የሚሆነው ወጪ የሚሆነው መቼ መስላችኋል ከ6 ወር በኋላ ጉድ ወይም በየወሩ ምን ያረኩበት ሲሄድ ነው እየተጠቀምኩበት ሲሄድ ወደ ምን ይቀየራል ማለት ነው ወደ ኤክስፔንስ ጉድ ታንክ ዩ photographic equipment ሊሆን ይችላል እነዚህ then accumulated depreciation then also liability ነው ማየት እንችላለን እዚህ ጋር liability እነዚህ expense የገባው እዚህ ጋር አንዱ salary expense ነው okay depreciation expense so liability account for example liability ነው ምን ማድረግ እንችላለን ማለት ነው liability ብለን account payable ሊኖር ይችላል salary payable እዳ ነው ሰራተኛን አሰርተናል ግን ምን አላረግንም ደሞዝ አልከፈለም እዳ ብዬ ነው መዘግበው ሰራተኛውስ ምን ብሎ ይመዝገብ ባለፈው ባለው መሰረት ከዚህ አካውንት አንድ ተጠቀሙ ስራ ሰርቪስ ሰጣችኋል ግን ገንዘቡን አልተቀበላችሁ ምን ብላችሁ ትመዘግባላችሁ receivable ነው good account receivable good thank you for example an air ticket ሄዳችሁ በቆርጡ የዛሬ ወር ለመሄድ አይደለ በትቆርጡ ለእዳን እንትኑ አይደል እስከሚከፈል ድረስ ለሱ ምንድነው ለኤርላይንሱ ካምፓኒው ለሱ ምንድነው የሚሆነው እዳን ሲከፍለው ነው revenue ብሎ የሚመዘገበው ገቢ ብሎ የሚመዘገበው ሲከፍል salary payable ሊሆን ይችላል እነዚህ salary payables ሊሆን ይችላል ማለት ነው so the other one is what ሌላኛው ምንድነው ያው income statement ያላቸው ናቸው income statement ደግሞ there is a revenue እና expense ናቸው revenue እና እነዚህ ካወቃችሁ by the way ከ70% ከ60% በላይ አካውንቲንግ ያልቃል ማለት ነው ባለፈው እንደምኳችሁ እነዚህ አካውንቶችን በተለይ እነዚህ አንደርስታንድ ማድረግና ጆርናል ኢንትሪ እናያቸዋለን አሁን ጆርናል ኢንትሪ አመዘጋገሩ አናላይዝ ካረጋችሁ አለቀ ማለት ነው then revenue sales እያለን እንመዘግባለን revenue ከዛ revenue ያገኘነው for example sales ሊሆን ይችላል rent revenue ምናምን እንደዚህ expense supply expenses ሊሆኑ ይችላሉ salary expense ልናወጣ እንችላለን rent expense ብለን ቀደም ያለው depreciation expense miscellaneous expense የተለያዩ ወጪዎች ምን ናቸው እነዚህ ጥቃቅን ማይታዩ ወጪዎች አሉ miscellaneous expense ምን ናቸው ጥቃቅን ወጪዎች በmiscellaneous expense ውስጥ እናካትታቸዋለን ብዙ ጊዜ ጥቃቅን ወጪ ምን እንላቸዋለን ግን ከፍ ሊሉ ይችላሉ ግን መመዝገብ አለባቸው miscellaneous ምን ናቸው እዛው then ሌላኛው ምንድነው ኦነር security ነው ስለዚህ ኦነር security ላይ for example ዮናስ ካፒታል ኤን ያል ገንዘብ ብለን ልንመዘግብ እንችላለን ማለት ነው 1 ሚሊዮን ናትናኤል ካፒታል 2 ሚሊዮን ማሊት ካፒታል ያስሚን ዮርዳኖስ እያለ እዚህ ጋር እንመዘግባለን ዊዝድሮዋልም ሲኖር እንደገና for example ዮናስ ካፒታል 1 ሚሊዮን ነበረ ዊዝድሮዋል ካረገ ከወሰደ ከካፒታል ላይ እንመዘግባለን ዲክሪዝ ነው የሚያደርገው ዲክሪዝ ነው ባለፈው ካፒታል ሲጨምር ምንድናቸው ሲጨምሩ በእንትን ሳይድ ይጻፋል በዴቢት ሳይድ ኖርማል ባላንሳቸው ዴቢት ይሆናል ኖርማል ባላንሳቸው
ክሬዲት የሆነ እነማን ናቸው? ካፒታል እና ዊዝድሮዋል እሺ አሴት እሺ ኤክስፔንስ እነዚህ ዴቢት ላይ ነው ካፒታል ሊያቢሊቲ ረቨኑ ክሬዲት ላይ ነው ኖርማል እሺ ዊዝድሮዋል ዴቢት ሳይድ ነው good thank you good journalize business transaction አሁን እስቲ journalize እናርጋቸው business transaction እስቲ እንመዝግበው when a business transaction takes place source of document will be obtained and recorded አረ ግድ ነው ዋናው ትልቁ እንትን ምንድነው source of documents ነው ምንም መረጃ ያው ሂሳብ ላይ ምንም አይነት ነገር አይሰራም ኤኒያል አሴት አለን ስንል ምንድነው መረጃ ኤኒያል ወጪ አውጥቻለሁ ስንል መረጃ ያስፈልጋል ኤኒያል እንደዚህ አድርጋለሁ ስንል ያው መረጃ ያስፈልጋል ማለት ነው so in which a transaction is initially a record is known as journal እንለዋለን መጀመሪያ ስንመዘግብ the accounting record in which a transaction is initially journal እንለዋለን journal is therefore referred as to the book of original entry እንለዋለን ካሁን በኋላ the book of original entry ስንል journal ማለት they obtained and you have to there is when a business transactions ይፈጸማሉ በማንኛውም ሰዓት there is also source of document will be what obtained and recorded source of document ስንይዘው record ስናደርገው ይሄ ምን ይባላል journal እንለዋለን journal መመዝገብ journal the original entry original ምዝገባው the book of original entry ይባላል journal የምትይዟቸው እዚህ ጋር በቃ ላንጉጆቻቸውን እያያዛችሁ የራሱ የአካውንቲንግ የራሱ ላንጉጅ አለ the process of recording a business record journal ይባላል the process of recording a business transaction in the accounting record called journalizing እንለዋለን ይሄ ደግሞ journalizing ምዝገባው journal ካለ business transaction ባለፈው ያልናቸው ባለፈው ስላየነው እንመለሰ ፕሮሰሱን ደግሞ journal the journal commonly used to record all type of transaction ለማንኛውም ለሁሉ types of transaction ነው የምንጠቀመው general journal is the journal this journal include the following part step by step የሚደረግበት አለ there is for example the date of the transaction ስንመዘግብ ግን ዝም ብለን አይደለም source of document-ን record-ን business transaction-ን ሲፈጸም record አድርገን ያዝን አለና ያ journal ይባላል አለ ፕሮሰሱ journalize ያረኩ ነው ካለ እየመዘገብኩ ነው record ያረኩ ነው እንደማለት ስንመዘግብስ ምን ያረጋ ምኑ ነው የምንመዘገብ the date of the transaction መቼ ነው ትራንዛክሽኑ የተፈጸመው እንላለን ዛሬ for example June 2 2012 ብለን መመዝገብ አለብን the title of the account title of account ምንድነው debit the title of account credit the amount of debit and credit title of account there has three part of ምን አላቸው account three part of ምን አላቸው እሺ እና ማን ናቸው ሶስት ፓርት አላቸው ታይትል አላቸው ሌፍት ሃንድ ሳይድ ላይ ዴቢት አለ ከዛ ክሬዲት አለ good thank you እነዚህ መመዝገብ አለባቸው date of transaction title there is cash ነው ወይ revenue ነው ወይ ምናምን account payable ነው ወይ ብለን እንመዘግባለን debit ነው credit ነው debit credit አላቸው ምን ቀነሰ ምን ጨመረ then brief explanation of the entry or reference to what the source of document reference እንወስዳለን ማንኛውም ሰው መጥቶ ዳይሬክት ምን ልንል ይችላል በጁን 2 ላይ እዳ on account አምጥቻለሁ በክሬዲት ይሄን ያህል ገንዘብ ልል ይችላል ለኮምፒውተር
አሴት ጨምሯል አካውንት ፔብል ደግሞ ጨምሯል ዴቢት እና ክሬዲት አድርገን ጽፋለን ግን ይሄን ያህል እንደዚህ ዳነበረብኝ ብዬ ዶክመንት ግን ማስቀመጥ አለብኝ ማንኛውም ሰው በምን ሪፈረንስ ነበር እንሰጠዋለን በዛ ነው ሪከርድ የምናደርገው ስቴፕ ኢንቱ ጆርናላይዝ ስናደርግ ሪከርድ ስናደርግ ስቴፖች ይኖራሉ record the dates ቅድም እንዳለው insert the year month and date as shown above record debit insert the account debited in the description column and amount of debit in what debit column record credit insert account credits so ይሄንንም እንዳው explanation የቀደሙት ማለት ነው write a brief explanation or reference to source document in the description column when necessary እዛው ላይ ኮለመን ካዘጋጀን ሪፈረንሱን ጽፋለን ማንኛውም ሰው ኮምፒውተራችንን ከፍቶት ብንኖርም ባንኖርም ምን ልናደርግ ይችላል ወይም ደግሞ በጣም ዶክመንቶች ስለሚበዛብን ለማስታወስ ያክል ማስታወሻ ሪፈረንስ ምን ነው ማስታወሻ እንመዘግብና ዶክመንቱ በእነዛ ሪፈረንሶች ውስጥ እንከታቸዋለን just ይሄድን ያወጣን ቼክ ማድረግ እንችላለን ማለት ነው each one set of debit and credit for the transaction is called journal entry journal ካውንዋላ journal entry ማለት journal entry ስሩ ነው የምትባሉት ብዙ ጊዜ ፈተና ላይ አሳይመንት ሊሰጣችሁ ይችላል ምንም አይነት ነገር journal entry ከሰራችሁ 90% ያልቀጣል አካውንት አናላይዝ አድርጋችሁ አሁን ያልናችሁ ምንድነው አካውንቱ ካሽ ነው ላይቢሊቲ ነው እነዛ ከአምስቱ አካውንት የትኛው ነው ከዛ ዴቢት ክሬዲት ብላችሁ ከለያችሁ አለቀለት በቃ ትልቁ አንድ የሲኒየር ፋይናንስ የሚባሉት ይሄን ነው የሚሰሩት ትልቁ ነገር ምን ላይ ነው መመዝገብ ያለበት ዴቢት ነው ክሬዲት ነው ሌላ ነው so each one set of debit you have to say debit and credit each transaction እያንዳንዱ transaction is called journal entry debit credit in recording the business transaction answer the following question based on the transaction to record it may help you for which account are affected የትኛው account affect ያደርጋል ስንት account አሉ አይደል 5 አር በነዛ ውስጥ ደግሞ chart of accountዎች ሊኖሩ ይችላል ካሽን ነው ምንና affect የሚያደርገው ትልቁ ነገር ይሄንን ነው የምንለየው then is each account increase or decrease ካሻችን ጨመረ ወይስ ቀነሰ አካውንት ሪሲቨብላችን 1 ሚሊዮን ነበር የእንትን ያለው ተሰብሳቢ ብለን የመዘገበው አንድ ሰው መጥቶ 100,000 ብር ከፈለ እንዴት ነው የምንመዘገበው ጨመረ ቀነሰ ነው ይያል which account is debited and which is credited also ጨመረ ቀነሰ የትኛው አካውንት ዴቢት ይሆናል የትኛው ክሬዲት ይሆናል prepare complete journal entry ከዛ prepare እናረጋለን ማለት ነው ኤግዛምፕል እስቲ እንውሰድ እቺንስ የስሯት on January 10 2003 X company ወድት paid ብር 6000 paid ብር 6000 to its employee as a salary for the first week of the year the first week of the year ምንና ምንን አፌክት ያደርጋል እስቲ ዴቢት ምናምን ብላችሁ እስቲ መስግቡት እስቲ አሁን ቅድም እንዳለው እቺ ነው መሰል which account are affected account increase or decreased እስቲ እቺ መልሱ which account debit and which is credited ካሻት እሺ which account are affected affect ያደርጉት ካሽና salary expense ናቸው ከዛ ካሽ ዲክሪዝ አድርጓል እሺ expenses salary expense ደግሞ opposite ነው increase አድርጓል አምሯል goes thank you this business transaction will be analyzing record as flow which account are affected አሁን ዮኒ እንዳለው cash in salary expense cash and salary expense is each account increase or decrease cash is decrease salary expenses
increase. Good. Which accounts debit and which is credit? And salary expense debit because increase in expense recorded on the debit side. And cash is credited because decrease assets is recorded on what? The credit side, okay? Credit where sheet. The credit side. The credit side. Okay, the credit side. እንደዚህ ነው የምንመዘግበው ስንመዘግብ አሁን ያወራነው ዮኒ ያልከው እንደዚህ ነው የምንመዘግበው ቀን ይኖረናል ጃንዋሪ 10 ዲስክሪፕሽኑ ሳላሪ ኤክስፔንስ 6000 ከ00 ካሽ አይደለ 6000 ዲስክሪፕሽኑ ፔመንት ኦፍ ሳላሪ አየው ዲስክሪፕሽኑ አያችኋት አይደል ፔመንት ኦፍ ሳላሪ ያስሚን ዮርዳኖስ አትታዩ ያስሚን እሺ ግቢ እሺ ዮርዳኖስ የተከታተላችሁ ይሆን ዮርዳኖስ እንደ ማለት አስፈቅዳ ዮርዳኖስ የለችም ዮርዳኖስ So, ስንመዘግብ እንደዚህ እስቲ እቺ መስግቧት ይሄን salary expense አይደለ ካሽ ብለን ደግሞ ስለዚህ ይሄኛው ምንድነው የሚያሳየው በዚህ ሳይድ መጻፉ ምን ማለት ነው ዴቢት ነው በዚህ ሳይድ መጻፉ ደግሞ ምን ማለት ነው ክሬዲት ነው ማለት ነው እንደዚህ ዴቢት ክሬዲት ብለን እንኳን ባንጽፍ እንደዚህ ነው የሚያሳየው በዴቢት ክሬዲት መሆኑን ያሳየናል ማለት ነው ዴቢት ክሬዲት መሆኑን ያሳየናል ስለዚህ ዲስክሪፕሽኑ ፔመንት ሳላሪ A journal entry is completed presentation of the record in journal check your progress see journal the following transaction by answering 4 questions HLC journalize record our business transaction no journals on January 11 2003 መንገዛር a building for ብር what አረ 150,000 on credit ናቸው 150,000 ብር on credit ታርጌት ቦክስ አይደለ a building for ብር እሺ እንዳውኑ ነው መጽፉት የትኛውን አፌክት ያደርጋል የትኛውን አካውንት ዲክሪስ መመዝገብ እስቲ እኛውን ያ እቺኛው መዝገብ ለራሳችሁ ያዙት ጥያቄ የሚሆነ ጊዜ ልትጠየቁ ትችላላችሁ ስሩት ይሄ ኤክሰርሳይዝ ነው ዲፔንድ ኦን አረለ በዚህ ላይ ዲፔንድ አድርገን ማለት ነው አሁን በዚህኛው ላይ ዲፔንድ አድርገን በሰራ ወሲ ቢሞክራሉ ያስሚን ሞክሪስቲ ለሞክር አይ ያስሚን እሺ ማለት አይ የሞከርኩኝ ነው ግን እሺ አይሞክ ችግር የለም ምን ችግር አለ እየተማማረ ነው ተሳሳቱ ችግር የለም እሺ ያስሚን እንዴት ነው መዘግዩ እሺ አንዱን አካውንት እኮ የትኛውን አካውንት አፌክት ያደርጋል እስቲ ቢልዲንግ ስለሆነ የገዛው ካሽ በካሽ አይደለም አሁን ክሬዲት ነው በክሬዲት ስለሆነ ኦኬ አሴት ምን ሆነ ላይክ ቢልዲንግ ስለሆነ የገዙት ሱ በክሬዲት ስለሆነ ያወጡ ዲክሪዝ ይሆናል መሰለኝ እሺ ማለትስ ሞክር እሺ ዮናስ ሁለት አካውንቶች ናቸው አፌክት ያደረጉት ቢልዲንግ እና አካውንት ፔብል ናቸው በአሴት ስር ቢልዲንግ አለ ቢልዲንግ እና አካውንት ፔብል ናቸው ቢልዲንግ ኢንክሪዝ አድርጓል በ150,000 አካውንት ፔብላችን ደግሞ 150,000 ክሬዲት ላይ አካውንት ፔብል ደግሞ ማለት እዳ ማናያቢሊቲ ስር ላይ ያለ አይደለ እዳ በግቢ ስለመጣ ጉድ ቴንክ ዩ አመሰግናለሁ
here also ሌላ ኤግዛምፕሎች እንስቲ ያው ብዙ የአንድ ወር እንስራ እስቲ የአንድ ወር ኤግዛምፕል በደንብ እያያዛችሁ ከቻላችሁ ስክሪንሾት እያደረጋችሁ to illustrate the complete accounting cycle we will consider the following list of selected transactions. The transactions were completed by Bati Transport in the month of January 2003. Month of January 2003 የጃንዋሪ የአንድ ወር ጃንዋሪ አንድ ላይ አቶ ይመር took ብር አይደለ ስንት ነው የሚላችሁ 450 from his personal saving and deposited it in the name of what Bati Transport አቶ ይመር took ብር from his personal saving and deposited in the name of Bati Transport ይሄንንም መዝግቦ ይሄንም አፌክት ያደርጋል አካውንት ጃንዋሪ 2 ላይ ሌላ ቢዝነስ ትራንዛክሽን Bati Transport purchased two used truck for what ብር 150 each on cash በካሽ ላይ ላቸው Bati Transport received a check ጃንዋሪ 4 ላይ ብር 650 for what service given to Alam Trading received ያደረገ ለተሞክሩት ነው እንትን እያልኩና ጃንዋሪ 4 እዛ በዛው ቀን received an invoice for truck expense ብር 90 January 11 paid ብር 600 for our insurance company to buy an insurance policy for its truck ለቀጥል ነው ያዛችሁ ትልቁ ነገር ይሄንን አልኳችሁ አካውንቲንግ ይሄ ነው በቃ ይሄንን አናላይዝ አድርጉ እንትን ያለ ሰው አለቀ በቃ አካውንቲንግ ቢዝነስ ትራንዛክሽን አሁን እዚህ ጋር ቢዝነስ ትራንዛክሽኖች እየተፈጸሙ ነው የትኛውን አካውንት ምናምን እንትን ያደርጋል እዛ ጃንዋሪ 6 ላይ አንድ ወር ነው ለምሳሌ እየሰራ ነው ያለው አቶ ይመር issued a check for ብር ይሄን ያህል 9400 to the workers as a salary for 2 weeks January 20 ላይ Bati Trading built Muradu supermarket for good transported from Djibouti to Gondar ብር 2650 January 21 አቶ ይመር wrote a check for ብር 450 to what have one of the truck repainted ዮርዳኖስ አትታየኝም ገባው ታያሽ ነው መስልሽን አይታየኝ ዮርዳኖስ ሄሎ ዮርዳኖስ እሺ የተከታተልሽ አይደለም ገባው ታያሽ ነው እሺ January 22 office equipment of ብር ይሄን ያላል 11600 is on account አለው እነዚያም ትራንዛክሽኖች ናቸው January 23 purchase an additional truck እንደገና additional truck purchase አደረጉ for ብር 250000 paying ብር 250000 ብር ነው የገዙት ከዛውስ ምን አርጓል 100000 ብር ከፍሏል in cash and issuing a note for the difference የቀረው ምንድነው ውል ተፈራረሙ አካውንት ፔብል ነው ማለት ነው የቀረው 150000 ብር record service billed to customer on account ብር ይላል January 25 also receive cash from customer on account ብር ይላል January 27 the owner withdraw ደግሞ አረጋላችኋል የትኛውን አካውንት እንደሚያይ 500 cash for what his personal use ለፐርሰናል ዩዝ ነው የተጠቀመበት January 28 paid ብር ይሄን 9400 to workers as salary last 2 weeks of the month አሁን ማለት ነው January
30 paid telephone expense of ብር 95 electric expense ደግሞ 125 ብር ያን ብር ጃንዋሪ 30 paid other miscellaneous expense ብር 50 ቀደም miscellaneous expense እንዳልነው ማለት ነው 31 paid I don't know 4,000 as a rate for building used for what office space ያው ባንድ የተደረጉ ትራንዛክሽኖች ናቸው እስኪ ከዚህ ጀምሩና እስኪ ሰሩልኝ እስኪ ሞክሩ በትምህርት ከፍ ብሎ መብረር ይቻላል ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ ዕውቅናን ባገኘንባቸው በማስተርስ ዲግሪ MBA በስትራቴጂክ ማኔጅመንት MBA በባንኪንግ እና ፋይናንስ MBA በቢዝነስ ሊደርሺፕ MBA በሪስክና ኢንሹራንስ MSc በኢንተርናሽናል ትሬድ እና ኢኮኖሚክስ ዘርፎች በእውቀት ለመቅረጽ የበቁ ፕሮፌሰሮቻችን አረንጓዴ መብራታቸውን አብርተዋል። በነገራችን ላይ በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በሚመጡ ፕሮፌሰሮች የትኩረት መስክ ትምህርቶቹ መሰጠታቸው ልዩ ያደርገናል። በምርጥ የትምህርት ስርዓት የተገነባው ናሽናል አቪዬሽን ኮሌጅ በመጀመሪያ ዲግሪ በአቪዬሽን ማኔጅመንት፣ በሆቴል ማኔጅመንት፣ በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት አስተማማኝ ትምህርት ይገቢውና ራስዎንና ሀገሮን ይለውጡ። አድራሻ 22 አደባባይ ወደ ሾላ በሚወስደው መንገድ ላይ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። እስከ ጃንዋሪ 11 ያለው ራሳችሁን ቼክ አድርጉ። ምንድነው የሚለው አቶ ኢመር ማረለ ዲፖዚት ቢዝነስ ለመጀመር ምን አረ ዲፖዚት አረጉ ነው አረካሽ ካፒታላቸው ይጨምራል ዘኖርሶ ካሻቸው ይደሳል ሁለተኛው ሚላው ምንድነው አቶ ኢመር ምን አረጉ ነው የሚለው ትራክ ገዙ ነው የሚለው አይደል በስንት ብር ገዙ 300,000 ብር በካሽ ነው የገዙት ስለዚህ ካሻችን ይቀንሳል ምን ይጨምራል ትራክ አይደል ትራክ ደግሞ ምንድነው አሴት ነው ንብረት ስለሆነ አሴት አይደለ አሴት ደግሞ ሲጨምር በዴቢት ነው የሚጻፈው ካሻችን ደግሞ ሲቀንስ ብለናል በክሬዲት ሳይዝ ነው ፐርቼዝ ኦፍ ትራክ አይደለ ዲስክሪፕሽኖቹን እየጻፈን ነው ቱ ሪከርድ ኢንቨስትመንት ባይ ኦነር እያለን አይደል እዚህ ጋር ይሄ ኤክስፕላኔሽን እንለዋለን ጃንዋሪ 4 ላይ ደግሞ ካሽ ተቀበሉ ነው አይደል የሚለው ከከስተመር ስንት ብር 650 ብር ከከስተመራቸው ተቀበሉ ነው ስለዚህ ካሻችን ይጨምራል ማለት በካሽ ነው የተቀበሉት ካሽ ደግሞ ሲጨምር በምሳሌ የሚጻፈው በዴቢት ነው ከዛ ምንን አፌክት ገቢ ስለሆነ ሰርቪስ ኢንካም እንለዋለን ከዛ ሬቨኑ ነው የሬቨኑ ታይፕ ነው ሰርቪስ ኢንካም ስንል የሬቨኑ ታይፕ ነው ሬቨኑ ደግሞ ሲጨምር የት ነው የሚጻፈው አይደለ ክሬዲት ነው ሰርቪስ ምን ሰጥተው ነው ሰርቪስ ኢንካም ጃንዋሪ 4 service received in advance ምን አረጉ ነው ሰርቪስ ከመስጠታቸው በፊት ምን አረጉ ነው የሚለው ተቀበሉ ነው service received in advance አጊያው ይሄ የሚታወቅ ነው አድቫንስ ተቀበለ ማለት ቅድም የቤት ክራይ እኔ ተከራይ ከሆንኩኝ ለአከራይ ቅድሚያ ራሱ አንድ ወር ሰጥኩ ጀስት ወይ የሁለት ወር ሰጥ ፔብል ነው ለነሱ ሰርቪሱን እስከሚሰጡ ኢንትረስት ፔብል እዳን እነዚህ ነገሮች ባይደው በጣም ፕራክቲስ ለማድረግ እቤት ውስጥ መለማመድ ሰው ብድር ስናቀብል ለቤት ምናምን ተለከን ስንሄድ እዛው ምናምን መጽሐፍ ምንም ስንል ዋስ ሊሆን ይችላል ከጓደኞቻችን ጋር ስናወራ
በዚህ በአካውንቲንግ ላንጉጅ ማውራት እንችላለን በአካውንቲንግ ላንጉጅ ማውራት ይቻላል ስለዚህ ማየት ይቻላል ትራክ ኤክስፔንስ አካውንት ፔብል እነዚህን እያያችሁ ያወራን ያለነው እነዚህ እስከ 11 but purchase to used track አለ 150,000 each on cash በካሽ ስለሆነ ካሻችን ምን ይሆናል ይቀንሳል ትራኩ ደግሞ ምን ይሆናል አይደለ አሴት ስለሆነ ዴቢት እንሰክማለን አቶ ይመርቱ ብር አይደለ 450,000 from his personal saving ነው የወሰዱት ፐርሰናል ሴቪንጋቸው ከራሳቸው ወስዶ ለባቲ ትራንስፖርት ነው በካሽ ነው የወሰዱት receive check for what ብር 650 for what service given to Alam Trading receive a check revenue ነው ቀደም እንዳለ January 4 receive an invoice for track expense invoice receive track expense okay receive an invoice for track expense for then also January 11 paid for 600 for Ash insurance company to buy an insurance so እነዚህ ነው አለም እቺን ቼክ አርጓት ከሰራቻችሁ ጋር ቼክ አርጉት 11 ላይ ምንድነው purchase of insurance policy ነው የሚለው ኢንሹራንስ ምንድነው ብለናል አሴት ነው ስንገዛ አሴት ነው ኢንሹራንስ ስንገዛ አሴት ነው ብለናል ስለዚህ prepaid insurance ነው ብለናል prepaid insurance 600 ብር and cash ካሻችን ደግሞ ይቀንሳል ማለት ነው ካሻችን ይቀንሳል በካሽ ስለሆነ የገዛነው purchase of insurance policy description purchase of insurance policy ካያችሁ ዲስክሪፕሽን አለው ዴታ አለው ዴቢት ክሬዲት then also ሌላ ምንድነው በ16 payment of salary ከፈሉ ነው የሚለው የሁለት ወር የባለፈው የሁለት ዊክ ከፈሉ ነው የሚለው አይደል በጃንዋሪ 16 ደግሞ ያደረጉት ትራንዛክሽን ስለዚህ salary ደግሞ ክፍያውን ስንፈጽም ምን እንላለን salary expense ተብሎ ነው የሚጻፈው expense ደግሞ ሲጨምር debit ነው የሚጻፈው salary expense 9400 በምን በካሽ ከዛ ካሽና አፌክት የሚያደርገው 9400 payment of salary ምናምን ዮናስ ስንት አገኘ ከዚህ ውስጥ ሁለተኛውን አራት ብቻ ነው የተሳሳትኩት ሁለትና አራት አይ ሁለተኛውን ጃንዋሪ 4 የሚለው ሁለተኛው ሁለት አይደሉ ጃንዋሪ ሁለታ ኦኬ ትራክ ኤክስፔንስ እና አካውንት ፔብል እና የትኛው ሁለተኛውን ትራክ ኤክስፔንስ እና አካውንት ፔብል የሚለው ኦኬ እኔ ሬጂስተር ሳደርግ ኢንቮይስ እና ትራክ ኤክስፔንስ ኦኬ ስለዚህ አንድ ነው የሳትከው ማለት ጎበስ what about January 20 provision of service January 20 ሬጂስተር አሰራው እሺ ልስታቸው እሺ እሷንም ወከለው እሺ እስከ ጃንዋሪ 22 ደግሞ ወከሉት ምንድነው የመጀመሪያው የሚለው 16 ጃንዋሪ 16 አቶ ይመር issued a check for 9400 to the worker as salary ለሰላሪ issue አረጉ ቼክ 2 weeks for 2 weeks ከፈሉ እኔው ቀደም የሰራነው አይነት አለ እስቲ ይብትኝ ጃንዋሪ 20 ደግሞ ባቲ ትሬዲንግ ቢልድ ሙራዱ ሱፐርማርኬት for good transport from Djibouti to Gondar ብር 2650 ከፈለ ሲጀምር
January 21 አቶ ይመር wrote a check for ብር 450 to have one of the truck repainted ለማስደረግ 450 ብር January 21 የዛው ቀን ባቲ ትሬዲንግ purchase stationery material and other supply purchase አረጉ የ700 ስንት 40 ይሄ ምንድነው on account ስንል ባለፈው እንዳልኳችሁ በዱቤ ማለት ነው on account ማለት ዱቤ ነው ብለናል on account ስንል በክሬዲት እንደማለት ነው እንዳትሸው ክሬዲት እየተባለ አይጻፍም ብያችኋል on account January 22 የዛው ቀን ኦፊስ ኢኩዊፕመንት ኦፍ ብር አሁንም ገዙ on account ያንደኛው ሲያሳነ ሲሆን ይደሳል ያንደኛው ቼክ ስለሆነ ኢሹ ያረጉት ካሽ እና ሳላሪ ኤክስፔንስ ነው አካውንት የሚሆነው እሺ ሁለተኛው ደግሞ ጃንዋሪ 20 ላይ ትራንስፖርት አገልግሎት ነው የሰጡት ትራንስፖርቴሽን ኤክስፔንስ ነው የሚሆነው ካሽ እና ትራንስፖርቴሽን ኤክስፔንስ ብዬ ነው ሬጂስተር እሺ ሄዱ እያያችሁ እናንተ 21 ላይ 21 ጃንዋሪ 21 ደግሞ እዛ ላይም ቼክ ሮት ነው ያደረኩት ለፐርሰናል እንትናቸው ስለዚህ ትራክ ኤክስፔንስ ካሽ እና ትራክ ኤክስፔንስ ነው ካሻችን ዲክሪዝ አድርጓል ለትራክ ኤክስፔንስ ደግሞ ኢንክሪዝ አድርጓል እሺ ኔክስት 21 ደግሞ ፐርቼዝ ስቴሽነሪ ማቴሪያል እና ሰፕላይ ነው ፐርቼዝ ያደረጉት በዱቤ ስለዚህ ሰፕላይስ ስቴሽነሪ ማቴሪያል ኤንድ ሰፕላይስ አንዱ አካውንት ነው ሁለተኛው ደግሞ አካውንት ፔብል ነው ሰፕላይሳችን ኢንክሪዝ አድርጓል በ740 አካውንት ፔብላችን 740 ክሬዲት ሳይድ ኦኬ ጉድ እሺ ከዛ ላስት ዋን 22 ደግሞ ኦፊስ ኢኩዊፕመንት ነው እሱም እንደዛው ኦፊስ ኢኩዊፕመንት እና አካውንት ፔብል ነው ኦፊስ ኢኩዊፕመንታችን በ11600 ዲቢ ሳይድ ነው አካውንት ፔብላችን በ11600 ክሬዲት ሳይድ ወሲ ያስሚን የጃንዋሪ 21 ሁለተኛው እስቲ እንዴ መዘገብሽ ጃንዋሪ 21 እሱኛው እንኳን ሰራው 21 ነው 21 እሺ 22 የመጨረሻው ማለት ነው ኦፊስ ኢኩዊፕመንት በዴቢት ሳይድ ነው የሚሆነው ስለገዛን ማለት ነው ጉድ ከዚስ ጥሩ ክሬዲትስ ወጫትና ኦን አካውንት ነው ይባላልኩሽ ኦን አካውንት ከሆነ በካሽ ነው በዱቤ ነው ገዛን ደግሞ በክሬዲት ሳይድ ነው ኦን ሆነ ምንድነው ክሬዲት ለምሳሌ ከጀነሬት ጉድ እና ኦን አካውንት ስለሆነ አካውንት ክሬዲት ብላችሁ ጉድ ጎስ እስቲ ቼክ አድርጉ አካውንት ፔብል ጉድ ቴንክ ዩ ከ20 ነው አይደል የጀመረው ነው ከ16 ነው ምንም እኮ ሰላሪ ኤክስፔንስ ቀደም እኮ የሰራነው እኮ ነው ለሰራተኞቻችን የሁለት ወር ከፈሉ ማለት የሁለት ወር ከፈሉ ደሞዝ ነው ካሻቸው ይቀንሳል ካሽ ደግሞ ሲቀንስ ዴቢት ሳይድ ይመዘገባል እዚህ ጋር ሰና ሰላሪ ኤክስፔንስ ነው የምንለው ሰላሪ ደግሞ ኤክስፔንስ ደግሞ ሲጨምር ወዴት ነው በዴቢት ነው የሚጻፈው ምን አይነት ኤክስፔንስ ነው ሰላሪ ኤክስፔንስ ነው የኤክስፔንስ አይነቶችም አሉ ቀደም እኮ አየን እኮ ብዙ 20ኛው ፕሮቪዥን ኦፍ ሰርቪስ ነው አይደለ እቺኛው አይዋት ድጋሚ ምንድነው ባቲ ትሬዲንግ ቢልድ ነው የሚለው ቢልድ ካረለ ከዚህኛው እነሱ ምንድን መንሰጮች ናቸው አገልግሎት ሰጪ ናቸው ባቲ ትሬዲንግ ኬክስ ከሚባል ከዋይ የሚባል ሱፐርማርኬት ፎር ጉድ ትራንስፈር ፍሮም ጅቡቲ ቱ ጎልደር ብር ምን ተቀበሉ ነው የሚለው 2650 ብር ተቀበሉ ነው ቆላችሁ አይደለ ቢልድ ስንል በምንድነው there is በጁቤ አይነት ነገር ነው
ስለዚህ አካውንት ሪሲቨብል እንላለን ሰርቪስ ኢንካም እንላለን ቢልድ ካለው ሁሉ ጊዜ ማለት ቢልድ ነው አግሪመንት provision of service provision of service ሁሌ ሲመዘገብ እንደዚህ ነው አካውንት ሪሲቨብል ብለን የሆነ ኢንካም ሰርቪስ ኢንካም ከሆነ አሁን የአገልግሎት ክፍያ ስለሆነ ኢንካም ብለን ይጻፍ ኢንካም አለ ኦሬዲ ገቢ ነው ኢንካም አለ ብዬ ነው መዘገበው ሰርቪስ ኢንካም ምን አይነት ኢንካም አካውንት ውስጥ ተሰብሳቢ ይሆናል መቼም ለሰው ጁቢ አበድሬ ምን ሳንተ የለኝም ማለት አካውንት ውስጥ በምን ብዬ ነው ሰርቪስ ሰጥቻለሁ ምን ብላችሁ ቅድም መዝግቡ ብለናል ሰርቪሱን ከሰጠ አካውንት ውስጥ በምን ብለን እንመዘግበው ጉድ እኛው ያዙት አንድ እንትን ነው እንደዚህ አይነት ኬዞች ከመጡ በዚህ ነው የምታልፉት purchase of supply ነው የሚላቸው supply ገዛን ይላል 740 የ740 ብር ግን ስንገዛ በምንድነው ኦን አካውንት ነው የገዛነው በምን በጁቤ ስለዚህ ሰፕላያችን ይጨምራል ሰፕላይ ደግሞ አሴት ነው አሴት ሲጨምር ደግሞ በዴቢት ሳይድ የሚጻፈው አሴት ሲጨምር ዘን አካውንት ፔብል እዳችንን ጨመረ ጁቤ ስለሆነ እሱንም በክሬዲት ሳይድ እንጽፋለን purchase of supply of account ጃንዋሪ 22 ላይ ምን አደረግን ኦፊስ ኢኩዊፕመንትስ አሁን ገዛን ኦፊስ ኢኩዊፕመንት ስንገዛ በምንድነው የገዛነው በጁቤ ኦፊስ ኢኩዊፕመንት ብለን ዴቢት ላይ እንጽፋለን አካውንት ፔብል ደግሞ ምንድነው ላያቢሊቲ ነው እዳ ነው መከፍለው ስለሆነ ምን እንላለን በክሬዲት ሳይድ እንጽፋለን ጃንዋሪ 23 ትራክ purchase of ትራክ ነው አሁን ትራክ ገዛን ይላል ይሄንን አይታችሁታል ወይ አላያችሁትም አየነው ምስሉ ጃንዋሪ 26 እሺ እዛኛው ፔጅ ላይ እሺ እሺ ሞክሩት ይሄን ኦኬ ለማንስማች ከዚህኛው ወሰን እስከ 27 ያለው ደግሞ ሲስብ ሞክሩ ማለት ሞክሩ ስለዚህ ጃንዋሪ 23 ላይ አዲሽናል ትራክ ነው ሌላ ትራክ ነው የገዙት በ250 ሺህ ብር ነው የገዙት ፓይንግ ብር አሁን ምን አረጉ በ100 ሺህ ብሩን በካሽ ከፈሉ የቀረውን ደግሞ ፎር ዘ ዲፈረንሱን የቀረውን ደግሞ ውል ተዋዋሉ ለሚለው ለመክፈል ይሄን ተመዘግባላችሁ እንዴት ነው በ23 ሪከርድ ሰርቪስ ቢልድ እዚህ ጋር to customer on account service build ቀደም ያለው ትራንስፖርት ቢልድ እሺ ጃንዋሪ 25 ደግሞ received cash from customer on account ብር እንደዚህ received cash from customers on account received cash from customers January 27 the owner withdraw አረገ ይላችኋል ብር 500 cash for his personal use ለግል ጥቅሙ ይሄን ያህል withdraw አረገ ይላል ቼክ እናድርገው I think መዝግባችሁታል እሺ ጃንዋሪ 22 ላይ ላችኋል 23 ላይ 250 ሺህ ብር የሚያወጣ መኪና ምን አረጉ ነው የሚለው ገዙ አይደል አቶ ይመር 100 ሺህ ብሩ በምን በካሽ የቀረውን ግን 150 ሺህ ብር ደግሞ ኖት ፔብል አይደለ በውል ነው ካለ ኖት ፔብል ነው በጽሁፍ ነው ስለዚህ ስንጽፍ ትራክ ጨምሯል በስንት ብር በ250 ሺህ ብር ትራካችን ጨምሯል
አሴታችን ነው ጨመረ ምን የሚባል አሴት ነው ያለ ትራክ የሚባል አሴት ዋጋው 250 ሺህ ብር የሚያወጣ ካሽስ በ100 ሺህ ብር ስለከፈለ ዴቢት እንጽፋለን ከዛ ኖት ፔብልም ደግሞ በጁቢ ያረለ ሲጨምር ላያቢሊቲ ነው አይደል 150 ሺህ ብር አሁን ባላንስ ሆነ አይደል ባላንስ ጉድ ይሄ ፐርቼዝ ኦፍ ትራክ ዲስክሪፕሽኑ ፐርቼዝ ኦፍ ትራክ ፐርቼዝ ኦፍ ትራክ ፐርቼዝ ኦፍ እቺ ያልገባዋለች እቺ የ23ኛው ያስሚን ገብቶሻል ማለት ያስሚን አው ገብቷቸዋል እሺ ኦኬ በ23 ደግሞ provision of service on account ነው የሚላቸው በ23 ቀደም ቢልድ ምናምን ያለው እንመልስና record service billed to customer on account ብር ነው ቅድሚያ ነው የተቀበለው ሰርቪስን ሰጥቷል አልተቀበለም አይደለ ወይም የሸጠው ምን ብለን እንመዘግብ እንችላለን ይሄ ቢልድ ምናምን ስንል የተሸጠው በጁቢ ነው ማለት on account ነው የሚላቸው አይደል ሰርቪስ ቢልድ ቱ ከስተመር on account አይደለ ሰርቪስ ኤ ፕሮቪዥን ኦፍ ሰርቪስ ነው በኦን አካውንት በጁቢ ሽያጭ ስናክ ቢልድ ምናምን ስንል በጁቢ ነው በጁቢ ሲሸጥ ነው on account ካለን ያው በክሬዲት ለከስተመር አገልግሎቱ ሰተነዋል ግን ገንዘቡን አልተቀበልንም ግን እንቀበለዋለን ገንዘቡ አካውንት ሪሲቨብል እንላለን ሰርቪስ ኢንካም እንላለን ሁለቱን ምን ያደርጋል አፌክት ያደርጋል በ25 ደግሞ ኮሌክሽን ኦፍ ካሽ ነው ካሽ ተሰበሰበ ነው የሚለው እንየው generating receive cash from customer on account ብር እንደዚህ አይነት የነበረ እንትን በአካውንት የሰጠው ነበረ ቀደም የሰጠነው ስለነበረ ከዚህ በፊት ምን አረገ ሰበሰበ ሲሰጠን ደግሞ ስንቀበል there is ምን ብለን መዘግባል cash of collection of cash ነው የምንለው በጁቢ ሰጠነው ገንዘብ ከከስተመሩ ስንሰበስብ ስንት ሰበሰበ 15000 ብር ካሽ ከዛ አካውንት ሪሲቨብል ምን ያደርጋል ይቀንሳል ማለት ነው አካውንት ሪሲቨብል ይቀንሳል ካሽ ይጨምራል አካውንት ሪሲቨብል ደግሞ እዚህ ጋር ይቀንሳል እሺ የመጨረሻውን አይዋትና እንጨርሳለን እቺን ስራት ሞክሯት ራሳችሁን እየፈተናችሁ አሁን paid ብር ነው የሚላችሁ 9400 to workers as a salary for last week of the month ነው የሚላችሁ አሁን ደሞዝ እየከፈለ ጃንዋሪ 30 paid telephone expense ከፈለ ነው የሚላችሁ 95 ኤሌክትሪክ ኤክስፔንስ ደግሞ 125 ብር for the month ከፈለ በጣም ሲምፕሎች ናቸው እነዚህ ከተሳሳታችሁ በቃ አለቀላችሁ paid other miscellaneous expense ደግሞ እንደዚህ ከፈለ ናቸው paid ብር 4010 for a building used for office space አሁንም የከፈለ ኤክስፔንሶች ናቸው እንዳለ እሺ ያስሚን እስቲ ጃንዋሪ 28 ላይ ምንድነው ሪከርድ የምናደርገው ያስሚን ኔትወርክ ነው እሺ ማለት ሞክሪ ሞክሪ ጃንዋሪ የጃንዋሪ ነው የምናደርገው እኮ አይ ምንድነው መስገብ ይልኛ አጠይቂኝ አይደል መስገብ እስቲ ሞክሪ 9400 ብሩን ዴቢት የምናደርግ መሰለኝ በምን ዴቢት ብታደርግ ምን ብለሽ ካሽ እሺ ክሬዲትስ ካሽ ልሽ ዴቢት ብለሽ የምትመዘግቢ ገቢ ሲኖር ነው አይደል ካሽ ሲጨመር ነው አሁን እኮ ካሽሽ እየቀነሰ እኮ ፔድ እያለ ነው አይደል አዎ እሺ ሌላስ ክሬዲትስ
ምንድነው ክፍያው አሁን የከፈልሽው 9400 የምን ክፍያ ነው ማለት የወር ክፍያ አረ ሰላሪ አይደል የደሞዝ አይደል ሰላሪ ምንድነው ሰላሪ ምን ይባላል ሰላሪ ኤክስፔንስ አይደል ሰላሪ ኤክስፔንስ ደግሞ ሲጨምር በምን ይመዘገባል ክሬዲት በክሬዲት እሺ አሁን እንግዲህ እንትን በይ ስለዚህ ዴቢት ሰላሪ ኤክስፔንስ ኤንድ ካሽ ኤክስፔንሳችን ነው ኤክስፔንስ ሲጨምር ምንድነው ያለው ቅድም ዴቢት ነው እሺ እንዳትሳሳች ክሬዲት ነው የሚሰጥ ዴቢት ነው ሰላሪ ኤክስፔንስ እነዚህ አምስቱ በረንድ ሰላሪ ኤክስፔንስ ከዛ ሲጨምር እሱ ዴቢት እሺ ፔይ ቴሌፎን ኤክስፔንስስ እስቲ ይችኛው ቀላል ናት እሺ ማለት ራስሽ መልሽ ማለት ጃንዋሪ 30 ይሄ ቀላል ነው ክሬዲቱ 95 ብር እሺ ምን ብዬ ልጻፈው paid ቴሌፎን ኤክስፔንስ ኤሌክትሪክ ኤክስፔንስ ብዬ ምን ዴቢት ላር ክሬዲት ዴቢት ሲጨምር ብለናል ኤክስፔንስ ሲጨምር ዴቢት ነው ከዛ ካሽን አፌክት ያደርጋል አሁን ደግሞ እሺ ያስሚን ጃንዋሪ 32ኛው አቤት ሚስተር ጃንዋሪ 30 እየሰራው ነው አስቸግሮሽ ከሆነ በዴቢት በኩል ነው ኤክስፔንስ ነው ከዛ ምንን አፌክት ያደርጋል ሚስሊነስ ያው አስቴት ውስጥ ነው አይደል ያለው አይደለም ሚስሊነስ ማለት ኤክስፔንስ ነው ብለናል ኤክስፔንስ ውስጥ ነው እሺ ዮኒ 31 30ኛው ሚስላኔስ ኤክስፔንስ ኤንድ ካሽ ነው አፌክት የሚያደርገው ሚስላኔስ ኤክስፔንሳችን በ50 ዴቢት ይሆናል ካሻችን ክሬዲት ይሆናል ማለት ነው እሺ 31 ደግሞ ረንት ኤክስፔንስ እና ካሽ ነው ረንት ኤክስፔንሳችን 4000 ዴቢት ላይ ነው ካሻችን አረጋ ከዛ ካሽ ጉድ ጎበዞች ቼክ አድርጉት እስቲ ያ ሁሉንም ካሽ ነው አይደል ኤክስፔንስ ነው እንዳለ ሰላሪ ኤክስፔንስ ካሽ ፔመንት ኦፍ ሰላሪ ዩቲሊቲ ኤንድ ካሽ ፔመንት ኦፍ ቴሌፎን ኤሌክትሪክ ከፈለገ እንደዚህ ቴሌፎን ኤሌክትሪክ ምናምን ባንድ ላይ ዩቲሊቲ ልንላቸው እንችላለን ካልሆነ ደግሞ ቴሌፎን ኤክስፔንስ ኤሌክትሪክ ኤክስፔንስ ብለን መመዝገብ እንችላለን ግን በአጠቃላይ እነዚህ ሁሉ ዩቲሊቲ ነው የሚባሉት ዩቲሊቲ ኤክስፔንስ እንላቸዋለን ቴሌፎን ኤሌክትሪክ የውሃ ምናምን ክፍያዎች ዩቲሊቲ ይባላሉ የውሃ እንደዚህ የሚከፈለው ዩቲሊቲ ነው አጠቃላይ ደማምረው 220 ብር ዩቲሊቲ እንላለን miscellaneous expense 50 ብር ካሽ 50 payment for different አረ ለተለያየ ወጪ ኮን miscellaneous ማለት የተለያየ ወጪ miscellaneous revenue ሊሆን ይችላል እኮ ሲሆን ደግሞ ይቀየራል እሺ ወይም ደግሞ others revenue ብለን እንመዘግብ የመጨረሻው rent expense cash payment of rent ለሬንት ይሄን ከፈለ ነው የሚለው ይሄንን ይመስላል ማለት ነው ይሄ በዚህ መልኩ ነው የምትመዘግቡት ስለዚህ አሁን ይሄን ጆር ትልቁ ስላልኳችሁ አካውንቲንግ ይሄ ነው አሁን መለየቱ ሌላ በቃ ሌላ ነገር የለም ሲኒየር የሚባሉት ይሄንን ነው የሚሰሩት ይሄን ፎር ኤግዛምፕል ብትሳሳቱ አሁን ለምሳሌ አያችሁ አይደል በጣም ትልቁ ነገር ካሽ እየቀነሰ ፎር ኤግዛምፕል አንዱ ማየት እንችላለን ሬንት ኤክስፔንስ ወይም miscellaneous ምናምን ካሽ ዴቢት ጋር ብትጽፉት ሬንትን ደግሞ እንትን ብትጽፉ ትርጉሙ ሌላ ነው አይደል ካሽ በ4000 ብር ጨመረ ያላችሁ የሌለኝን ገንዘብ እየመዘገባችሁልኝ በ4000 ብር ከፍ አድርጋችሁ እንዲህ ያለ ሲሄድ ሰው የሌለውን ገንዘብ የሌለበትን ዕዳ አለበት በስተት ማለት ነው ይሄ ደግሞ በጣም ትልቅ ችግር ነው የሚፈጥረው
ይሄ እንደዚህ ዝም ብሎ ስህተት ኤረር ተብሎ አይወሰድም ማለት ከባድ ኤረር እና ከባድ ኤረር ነው ይሄኛው በደንብ አሁን በምሰጣችሁ ዶክመንት መሰረት በደንብ ተለማመዱ ሳታነቡ ብትመጡ ኔክስት ለምጠይቃችሁ ሌላ እንትን ይዤ መጥቼ ኔክስት ላይ ፖስቲንግ ፍሮም ጆርናል ቱ ዘ ሌጀር ፖስት ማድረግ ማለት የሚያጋው ሴቭ አሁን የሰራነው ሴቭ ማድረግ ያው የሰራነው ሴቭ የሰራችሁ ማንም ሰው ማስገባት ይችላል ሂስትሪ ላይ ጥያቄ ያለው ዲስከስ እናድርግ አንድ ጥያቄ ነበር ሲቀደም መጀመሪያ ስንጀምር እሺ ባላንስ እና ኢንካም ስቴትመንት ዲፋይን እያደረገ ማለት ነው እና ባላንስ ሁለቱም በወዛር ፋይናንሻል ሪፖርት ፕሮዲዩስ እናደርግ ከሆነ እንደ ፋይናንሻል ስቴትመንት ወስደው at the end of the day ነው የሚሰሩት ሁለቱም እዛ ካፒታል ስቴትመንትን ጨምረው ማለት ነው ግን አንዳንድ ጊዜ እኮ ባላንስ ሺት at the beginning አለ አይደል ለምሳሌ ትራንዛክሽን አፌክት ከማድረጋችን በፊት አለ እኮ ባላንስ እንዴት ለምሳሌ ማለት ሪፖርት የምናደርግ at the end of the year የመጨረሻ ላይ ምኑን ለማድረግ ለመጠቀም ነው there is financial statement እኮ ፕሮዲዩስ ለማድረግ ባላንስ ሺት እንሰራው እሱ ገብቶኛል ግን አንዳንድ ጊዜ ቢግኒንግ ላይ ነው እየመዘገብክ ነው ግድ ነው እኮ አሁን እንዳልከው ባላንስ ሺቱን እየመዘገብክ ነው እኮ እንዴ ባላንስ ሺት ሁሉ ጊዜ የሚያሳይክ ንብረትህን እኮ አይደለ ምን ያህል ንብረት አለኝ ምን ያህል አሴት አለኝ እዳ ምን ያህል አለብኝ ምን ያህል ካፒታል አለኝ ይሄን ከመጀመሪያ ቢግኒንግማ ግድ ነው ካሽ ይሄን ያህል ነው ለተነሳለ ይሄን ያህል ላይቢሊቲ ይሄን ያህል እዳ አለብኝ ይሄን ያህል አካውንት ሪሲቨብል ይሄን ያህል እንትን ውስጥ ኢንቨንተሪ ይሄን ያህል አለኝ ኦፊስ ኢኩዊፕመንት ይሄን ያህል አለኝ ምና ትራክ ይሄን ያህል አለኝ ብለ ግድ ነው አፍታ ቢግኒንግ ግን አፍታ ኤንድ ኦፍ ምን ሊኖር ይገባል መመዝገብ አለብህ ነው መመዝገብ አይ ቲንክ እዚህ ጋር ይመስለኛል እንደ ሪፖርት መመዝገብ አለብህ ለሪፖርት ነው ወዴት ሄዳል ነው ለሪፖርት ነው እንጂ ግድ ሁሉም ግዴታ ነው ሲጀመር ንብረት ነው ከዜሮም ከጀመርክ መቼ ግድ ነው ደግሞ ያው ከዜሮ አይጀምርም ለዛ እሺ ይመዘገባል ትክክል ነው እሺ ሌላ ጥያቄ አለ ያስሚን ማህሌት ተብለት ጥያቄ ካላችሁ ዲስከስ እሺ ኔክስት ይዛችሁ ጥያቄ ካላችሁ ሳታነቡት ያልገባችሁ ምናምን ካለ እዛችሁ ስለዚህ 5 ሰዓት ነን 4 ተኩል መስለኛ I think እንደዛ ይመስለኛል so see you thank you በደንብ አንብቡ ሁለቱም ደርሷችኋል ስለዚህ አሁን ዲስከስ የምናደርገው ኔክስት ከፖስቲንግ እዛው ላይ ከሰጠዋችሁ ላይ ነው የሚቀጥለው ከሰጠዋችሁ ላይ ይቀጥላል እንጨርሳለን ምናልባት ቻፕተር 2 እንጨርስ ስለምንችል ይዛችሁት እያነበባችሁ ጠብቁ ያዙት እዛው ያያችሁ እንትን ብላለን thank you see you ልዩነት መፍጠር ዓላማችን ነው ዓለም አቀፍ ተወዳዳሪ መሆን አለባችሁ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የጠበቀ ስልጠና በመስጠት ብቁ ዜጋ ያፈራን ነው በፍላይት ኦፕሬሽን በበረራ መስተንግዶ በቲኬቲንግና ሪዘርቬሽን በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጉታለን ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል በፍላይት ኦፕሬሽን በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን እውን ያደርጋል